እንደ ኢሮፓያን አቆጣጠር በ1991 ቡኪ ባርነስ አይምሮ እንደ ሁሉ ነገር ተጸርቶ የዊንተር ሶርጀር በመሆንም መኪና እንዲጋጭ አደረገ እናም ሰዎችን ወደ ልዕለ ወታደርነት የሚቀይር የሴረም ከረጢቶችንም ወሰደ አቬንጀርስ አልትሮንን ካሸነፉ በኋላ ቶርና ሃልክ የት እንዳሉ አይታወቅም ነበር ሐውኬ ከቤተሰቡ ጋር ጊዜ ለማሳለፍ ወደ ቤት ሄዷል አይረንማን ማን እንኳን ሳይቀርም ከእነሱ ተለይቷል ካፕቴን አሜሪካ እና እንዲሁም ስካርሌት ዊች ቪዥን ዋርማሽን እንዲሁም ፋልኮንን ያቀፈውን አዲስ የአቬንጀርስ ቡድን እየመሩ ነው ነገር ግን በአቬንጀርስ ከዚህ ቀደም በተደረጉት ተልኮች ምክንያት ያደረሱትን በርካታ የሲቪል ሰለቦች አለምን ግን አልረሳውም በሌጎስ በናይጄሪያ እንዲሁም ቡድኑ የብሮክ ራምሎ ማለትም የሃድራ ወኪልና ሺልድ ውስጥም ሰርጉ የገባውን ሰው እንቅስቃሴ እየተከታተሉ ነው እናም ካፕቴን አሜሪካም ያጋልጠዋል ብሩካፕ በዋሽንግተን ዲሲ አቅራቢያ በሚገኘው ትሪሲዮሎ ላይ እርስ በርስ እንዲተካኩሱ ካደረጋቸው ሶስት ሄሪ ላይ በአንዱ ላይ ነበር እናም በዚህ ምክንያትም ከተፈጠረው አደጋ መትረፍ ችሏል በክስተቱም ግን ክፉኛ ተቃጥሎ አሁን የራስ ቀል ጭንብል ለብሶ ክሮስ የሚል ስያሜ ተሰጦታል በሌጎስ ክሮስ የቅጥረኞች ቡድንም የቆሻሻ መኪና ወደ ተላላፊ በሽታ መከላከያ ተቋም ህንፃ በማስገባትም ጠባቂዎቹን በጭስ አድርገውም ያስወግዳቸዋል ክሮስ ቢሆን እጅግ የላቀ ጥንካሬ ለማግኘት ሃይድሮሊክ ጋውንት ይጠቀማል እናም በኃይል በቤተ ሙከራ ዙሪያ ያለውን የመስታወት በሮችንም ይከፍታል ገዳይ የሆነ በጣም ተላላፊ ቫይረስ ያለበትን የጠርሙስ ብልቃጥንም ይይዛል የካፕቴን አሜሪካ ቡድንም ግን የተወሰነ ቅጥረኞችን አስወግዷል እናም ክሮስ የተቀሩት ሰዎች ደግሞ በጭነት መኪና አምልጠዋል ከብዙ ማሳደድ በኋላ የጭነት መኪናው ከስራ ውጭ ይደረጋል ክሮስ ጠርሙሱን ከሱ ለአንዱ ሰዎቹ ሰጠውና ሁሉንም እንዲበተኑ ነገራቸው እናም በመቀጠልም ከካፕቴን ጋር ይፋለማል በተሻለ ጥንካሬም ደጋግሞ በቡጥ ይመተዋል የተቀረው ውድን ደግሞ ቅጥረኞቹን እያሳደደ ነው ፋልኮንም ጠርሙሱን የያዘውን አግኝቶት በጥይት ይመተዋል ብላኩዶም ግን ጠርሙሱ ወደ መሬት ከመውደቁ በፊት ደርሳበት ነበር ካፕቴን በክሮስ ቦንስ ላይ የበላይነቱን ይዛል ከዛም ከግርግዳው ጋርም ይይዘዋል ክሮስ ቦንስም ግን በኪ ባርነስን እንደሚያስታውሰው ነገረው እናም ካፕቴን ለጊዜውም ትኩረቱ ሲከፋፈል ክሮስ ቦንስም አንድ ቁልፍ በመግፋትም በልብሱ ላይ የሚገኘውን ቦምብ ቀሰቀሰው ካፕቴንም ራሱን ለማትረፍ ይሞክራል ነገር ግን ስካርሌት የፍንዳታውን ኃይል ልትይዘው ችላለች እናም ኃይሏንም ወደ አየር ለመግፋት ትጠቀማለች ነገር ግን መቆጣጠሪያውን ከማጣቷ በፊት ትንሽ ከፍ ማድረግ ነበር የቻለችውና ፍንዳታው በአቅረቤው ባለ ሆቴል ሰባተኛ ፎቅ ላይ ይገባል ካፕቴንም ለእሳት አደጋ ወዲያውኑ ጥሪ ያደርጋል እናም ከቦታው ለመልቀቅ ለመርዳትም ወደ ህንፃው ይሮጣል ዋንዳ ደግሞ በተሳሳቱ ድርጊቶቿ ተበሳጭታ ጥፋቷንም በእንባ ተሞልታ ትመለከታለች በቶኒ ስታርክ አሮጌ ኮሌጅ ውስጥ ባለ ቲያትር ቤት የሱ የወላጆቹ ሃዋርድ እና ማሪያ የሆሎግራፊክ ቪዲዮ እየተጫወተ ነው በመጨረሻም ቶኒ ሃዋርድ እና ማሪያ ስታርክ ፋውንዴሽን እየጀመረ መሆኑን ለተማሪዎቹ ይነግራቸዋል እናም እያንዳንዳቸው ለምርምር የስጦታ ፈቃድ አግኝተዋል በአንድ ኮሊደር ውስጥ አንዲት ሴትም ግን ተፋጠጠችውና የተገደለውን የልጇን ምስል አሳየችው እናም በሶኮቪያ ውስጥም ኤጀንቶች ያፈረሱት ህንጻ ተደምስሶ እንደሞተም ነገረችው በአቬንጀርስ ዋና መስሪያ ቤት ቡድኑ የሌጎስን ተልኮ በተመለከተ የዜና ቪዲዮዎችን እየተመለከተ ነው እናም በሆቴል ውስጥም 11 ሰዎች መሞታቸውን ዘጋቢው ተናግረዋል ስቲቭም እንደተዘናጉና በዚህ ምክንያትም ሰዎች እንደሞቱ ይናገራል ቪዥን ደግሞ ለስቲቭ ቶኒ መድረሱን ይነግረውና የውጭ ጉዳይ ሚኒስተሩ ጀነራል ታይዲየስ ሮስን በእንግድነት አመጣው ሮስ ብሩስ ባርነስን ወደ ሀልክ በለወጠው ሙከራ ውስጥ ተሳትፏል እናም እሱን ለማዳንም ብዙ አመታትንም አሳልፏል ሮስም ግን አንዳንድ ሰዎች እንደ ጀግና አድርገው እንደሚመለከቷቸው ይነግራቸዋል እንዲሁም ሌሎች ደግሞ ንቆች እንደሆኑ አድርገው እንደሚያስቧቸውም ያስረዳቸዋል የሶኮቪያ ክስተት ላይ አጽንኦት በመስጠትም በሚሄዱበት ቦታ በሙሉ ቡድኑን ተከትሎ የሚመጣውን የጥፋት ምስሎችንም ያሳያቸዋል እንዲሁም አንድ ወፍራም ሰነድ በጠረጴዛው ላይ አስቀምጦ በ117 ሀገሮች የጸደቀውን የስኮቪያን ስምምነት መሆኑንም ነገራቸው ስምምነቱም ደግሞ አቬንጀርስ በፓናል ቁጥጥር ስር ብቻ እንደሚሰሩ ፓናሉ አስፈላጊ መሆኑን ሲወስን ብቻም እንደሚሰሩ ይገልጻል ከሶስት ቀናት በኋላም በቪየና ስብሰባ እንደሚኖርም ይነግራቸዋል እናም ስምምነቱን ካልፈጸሙም ጡረታ መውጣት አለባቸውም ብለዋል ቡድኑም በስምምነቱ መስማማት አለመስማማቱን ለመወያየት ሰዓታትን ያሳልፋሉ እናም ደግሞ ቶኒ በሶኮቪያ የተገደለውን ልጅ ምስልም ያሳያቸዋል ስቲቭ መሄድ ያለባቸው ቦታ ካለና ፓናሉ ካልፈቀደላቸው ምን እንደሚሆንም ይጠይቃል ቶኒም አሁን በዚህ ካልተስማሙ በኋላ ላይ እንደሚያስገድዷቸውም ተናግሯል። ስቲቭም ግን ችግር ላይ መድረሳቸውን ስላወቀ በንዴት ለቁ ይወጣል ፔጊ ካርተር እንደሞተች መልእክት ይደርሰውናም ግን በለንደን የቀበር ስነ ሥርዓቱ ላይ ለመገኘት ሄደ በመታሰቢያው በአለየም ሺል ሌጀንት 13 የካርተር የእህት ልጅ ሻሮን መሆናንም በንግግሯ ጊዜ ትገልጽላቸዋለች እሷና ስቲቭም ከአገልግሎቱ በኋላ አንድ አፍተ ይጋራሉ ይህም በፍቅር እርስ በርስ እንደሚዋደዱ ነገር ግን ጓደኝነታቸው በሙያዊ ምክንያቶች እንዲይዙ ለማድረግም ተገደዋል በሚቀጥለው ቀን ናታሻ ስቲቭን አገኘችው እናም እሷ ቶኒ ጀምስ ሮድስ እንዲሁም ቪዥን እንደፈረሙ ክሊንትና ቫንዳገን እንዳልፈረሙ ነገረችው በቬና ደግሞ በርካታ የሀገር መሪዎች ስምምነቱን ለማጽደቅ ተሰብስበው ነበር ናታሻ የዋካንዶን ልዑል ቲቻላንና አባቱ ንጉሥ ቲቻካንን አገኘቻቸው ሚቲዮራይት እዛ ሀገር ላይ ከተከሰሰ በኋላ ዋካንዳ የካፕቴን አሜሪካንን ጋሻ ለመስራት ያገለገለው ቫይብሬኒየም በስፋት የሚገኝባት ሀገር ሆናለች በተጨማሪም አንዳንድ የሌጎስ ሰለባዎችም ከዋካንዳ የመጡ ነበሩ ንጉሥ ቲቻካ ለዋና ንግግር መድረኩን ሲወስድ ናታሻ የደህንነት ሰራተኞቹ ከውጭ የቆመን መኪና ከቦት አስተውላለች እናም በህንፃ ውስጥም ፍንዳታ የፈጠርና ንጉሱ ተገደለ እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ ቪዲዮን ላይክ በማድረግ እንዲሁም ደግሞ በየለቱ የምንለቀው ቆንጆ ቆንጆ ፊልሞች እንዲደርሷችሁም ሰብስክራይብ በማድረግ ቤተሰሞን ትችላላችሁ መልካም ቆይታ ወደ አሜሪካ ስንመለስ ስቲቭ በቬና የደረሰውን ውድመት የሚያሳይ የዜና ዘገባ ሲመጣ ከሳምና ከሳሮን ካርተር ጋር በሆቴል ክፍል ውስጥ ተቀምጧል የደህንነት ምስሎቹ ቦምቡን ያስቀመጠውን ሰው ያሳያሉ እናም ስቲቭም ባኪ እንደሆነ ተገነዘበ ሳሮኖም ጽሑፍ አግኝታ ወደ ሥራዋ ሜድ እንዳለባት ለስቲቭ ነገረችው እናም ወታደራዊ አውሮፕላን ወደ ቪየና ወሰደች ናታሻ ደግሞ ዙሪያን ተመለከተችና በመቶዎች የሚቆጠሩ የተጎዱ ሰዎችን ተመለከተች ሉልቲ ደግሞ ቡኪ ቦምቡን ከያዘው ቫን ሲወጣ የሚያሳይ ፎቶ አግኝቷል ናታሻ ወዲያውኑ ስቲቭ ጋር ደወለች እሱም ግን ባኪን የሚያስወጣው እሱ መሆን እንዳለበት ነገራት ስልኩንም ይዘገውና የተበላሸውን ህንፃ ይመለከታል ቀድሞውኑም ቪየና ደርሶ ነበር ሻሮንም ታይኦና ለማደን እንዲጀምርም ፋይል ትሰጠዋለች እናም ይህንን ያደረሰውን ለመግደል ትእዛዝ የሰጠው የጀርመን ወታደራዊ ግብራኤል ጂኤስጂ ነው ቡካሬስት ውስጥ ባኪ አንድ ጋዜጣ ያነሳና ቪየና ውስጥ በደረሰው የቦምብ ፍንዳታ ክስ ላይም እሱ ተጠርጣሪ እንደሆነ ተመለከተ እናም በፍጥነት መሄድ እንዳለበትም ይገነዘባል ስቲቭም ግን ወደ ቡኪ አፓርትመንት ሄዶ እዚያው ያገኘዋል ከዚያም የጄስጂ ናይን ሰዎችም ወደ ውስጥ ይገባሉ ባኪም ጥይቶቻቸውን በኬፕ ጋሻ ይመከትና ሁለቱ መዋጋት ጀመሩ ወደ ጎዳናውም ዘሎ ወረደ እዛም ብላክ ፓንተር ያገኘውና ትጥቁን በእጁ ላይ ባሉት የብረት ጥፍሮችም ይዋጭረው ጀመር ካፕቴንም ወደ ታሽ ዘሎ አጠገባቸው ያረፈ ቢሆንም ሶስቱም ግን ከJSG9 ተኩስ ይከፈትባቸዋል ወዲያውኑም ካፕቴንና ባኪ ለመሸፋፈን ይሮጣሉ ነገር ግን ብላክ ፓንተር አሁንም ቆሙ ጥይቶቹ እንዲመቱትና ምንም ጉዳት ሳይደርስባቸውም እንዲወጡ አስችሎታል በመቀጠልም ባኪ ብላክ ፓንተርን እያሳደደው እንዲሁም ካፕቴንና ፋልኮን ደግሞ ፓንተርን እየተከተሉ በጎዳናው ላይ መሮጥ ጀመሩ ካፕቴንም የጄስ 9ን ኤስዩቪ መኪና ይወስዳል ፓንተር ደግሞ ከአንዱ መኪና አናት ላይ ወደ ሌላው እየዘለለ በባኪ ላይ ሊደርስበት ችለዋል ባኪም ሰውየውን ከሞተር ሳይክል ላይ ጥለዋል ከዛም በራሱ ሞተር ላይ ዘሎም በፍጥነት ወደ መሸዋለኪያው ሄደ ብላክ ፓንተርም ግን ምንም ሳይታከተው አሁንም ያሳድደዋል ካፕቴንም መኪናውን ከባኪ ሞተር ሳይክል አጠገብ ያሽከረክራል ፓንተርም ታዲያ በመኪናው ጣሪያ ላይ ይወጣና ከዚያም በሞተር ሳይክሉ ጀርባ ላይ ይወጣል ባኪ ግን ወደ ኋላ በመወዛወዝ ፓንተርን ይጥለዋል ነገር ግን ፓንተር ጥፍሮቹን ከመኪናው ጎን አጣብቆ አሁንም እየተከተለው ነው ባኪ ወደፊት ተመለከተ እናም ፋልኮን በቀጥታ ወደሱ ሲበር ይመለከተዋል። ፍሬኑን ግጥም አድርጎ በሚያዘም ሞተር ብስክሌቱ አዙሮትም በቀጥታ በመኪኖቹ በኩል ያልፋል እናም ፓንተሩ ወደ አየር ዘሎ ይገባና በፋልከን ክንፎች ላይ ይርፋል ባኪም ወዲያውኑ የብረት ኳስ ወስዶ ወደ ዋሻው ጣሪ ይጥለዋል እናም በዋሻው ውስጥም ቀዳዳ በመፍጠር ይፈነዳል ፋልኮን ደግሞ ራሱን ለመከላከል ክንፉን ይጠቀማል። በፍንዳታው በቀጥታ የገባውን ፓንተርን ቢጥለውም ግን ምንም ጉዳት አልደረሰበትም ቡኪ ደግሞ በመኪና ለመሸሽ ሲዞርም ከሞተሩ ላይ ወድቋል እናም ፓንተሩን በእሱ ላይ ጥፍሮቹን እያወዛወዘ ይዘላል ካፕቴን አሜሪካም ግን ፓንተርን ገጥሞታል እናም ሁለቱ ለፍልሚያ ተገባብዘዋል እንዲሁም የፓንተር ጥፍሮችን በካፕቴን ጋሻ ላይ አሻራቸውን አሳርፈዋል በድንገትም ግን ዋር በዋሻው ውስጥ ይበራል እናም JSG9 ሁሉንም ከቦ እጃቸውን እንዲሰጡ ይነግራቸዋል በመቀጠልም ሁሉም በቁጥጥር ስር ይውላሉ እናም ብላክ ፓንተርም ጭምብሉን አስወግዶ ራሱንም የዋካንደው ልዑል ቲቻላ መሆኑንም አሳይቷል። በበርሊን ወደሚገኘው የግብረ ኃይሉ ዋና ቤት ሲጓዙም ካፕቴን ልዑሉን የተሳሳተ ሰው ለመያዝ እየሞከረ እንደሆነ ነገረው ከቆይታ በኋላም ካፕቴን ፋልኮንና ልዑሉ ይወጣሉ እናም በሌላ የጭነት መኪና ውስጥ ደግሞ ባኪ በታሰረበት ውስጥ ይወሰዳል የዋናው መስሪያ ቤት መሪ የሆነው ኤቨርት ሮስም አገኛቸው። ሰዎቹም የጦር መሳሪያቸውን ይነጥቋቸውና ወደ ህንጻው ያስገቧቸዋል እዛም ደግሞ ብላክዊዶ እየጠበቀቻቸው ነበር ኤቨርትም ልዑልት ይቻላን ወደ አንድ ክፍል ወሰደው ሌሎቹ ደግሞ ወደ ሌላ ክፍል ያመራሉ ቶኒም ጻሃፊ ሮስ ሁሉንም ሊከስ እንደሚፈልግ ነገራቸው እናም ቶኒ እንደመግባባትም አሁን የመንግስት ንብረት የሆኑትን ጋሻውን እንዲሁም ክንፉን እንደማይመልስላቸውና የመንግስት ንብረት መሆናቸውንም ነገራቸው ሲቻላም ግን ተጽዕኖን ተጠቅሞ ባኪ ወደ ዋካንዳ ተላልፎ እንዲሰጥና የሽብርተኝነት ክስ ሊመሰረትበት እንዲችልም እየሞከረ ነው ባኪ ደግሞ የአይምሮ ሁኔታውን ለመወሰን ግምገማ ይሰጠዋል አሁንም ከቶኒ ጋር ባለው ክፍል ውስጥም ለካፕቴን እስክሪፕቱ ያቀርብለታል ቶኒም አሁን ስምምነቱን ከፈረመ ባኪ ከዋካንዳ እስር ይልቅም ወደ አሜሪካዊ የሥነ ልቦና ተቋም እንደሚዘዋወር ነገረው ስቲቭን በዚህ ይስማማል ነገር ግን ጥበቃዎቹ በቦታው ላይ ከተቀመጡ ብቻ እንደሆን ይነግረዋል ቶኒም ግን ደስታ ይሰማዋል እናም እሱና ዋንዳ ወደ ነበሩበት እንደሚመለሱም ለስቲቭ ነገረው ስቲቭ ግን ስለ ዋንዳ ሲያወራ ምን ማለቱ እንደሆነ ይጠይቀዋል እናም ቶኒ እሷ በቪዥን ጥበቃ ስርም በአቬንጀርስ ሰሜናዊ ኒውዮርክ ፋሲሊቲ ውስጥ ተወስዳ እንደምትገኝም ለስቲቭ ነገረው ቶኒም የአሜሪካ ዜጋ ስላልሆነችና ቪዛ ስለማይሰጧትም ማድረግ ከሚችለው ይሄ የተሻለው እንደሆነ ይነግረዋል ስቲቭም ልጅ እንደሆነችና መታሰር እንደማይገባት ይከራከረዋል ከዛም ግን ስምምነቱ ላይ ሳይፈርምም ይወጣል ሐውካይ ቪዥን ስካርሌት ዊችን ወደ ያዘበት ተቋም ገባ ቪዥንን ያጠቀዋል ነገር ግን ሊጎዳ ወይንም ሊያሸንፈው ግን አልቻለም እስካርሌት ዊችም ኃይሏን ተጠቅማ ቪዥን በወለሉ ላይና በበርካታ ደረጃዎች ወደ ታች እንዲወርድ ታደርገውና እሷና ሐውካይም ያመልጣሉ ኮነሬል ዜሞም የሃድራን ወኪል ገድሎ የባኪን አይምሮ ወደ ነበረበት የአይምሮ ሁኔታ እንዲመለስ የሚያደርጉ የቃላት ዝርዝር የያዘ መጽሐፍ አግኝቶ ባኪን የሚገመግምና ከዝርዝር ውስጥ የሚያነብ የአይምሮ ሀኪም ሆኖም ወደ ግቢው ዘልቆ ገባ ባኪም ግን እንቅስቃሴውንና ዝርዝሩን በመመዝገብ ዜሞን ለማስቆም አቅመ እናም ከክፍሉ ወጦ ምስታርከን ካፕቴንን ናታሻን እንዲሁም ቲቻላንም እየተዋጋ ነው እንደምንም በጣሪያው ላይ በሄሊኮፕተር ለማምለጥ ቢሞክርም ሮጀር ስግን ያስቆመዋል ቾፐሩንም ወደ ወንዙ እንዲወድቅ ያስገድደዋል ጓደኛውንም ግን ያድነውና ወደ ደና ቤት ይወስደዋል እሱና ሳሚዩልሰንም የበኪን ባዮኒክ ክንድን በኢንዱስትሪ ፕሬስ ውስጥ ይዙታል ስሜቱን እያገኘ ሲመጣ ባኪ ዜሞ ወደ ሳይቤሪያ እንደሚሄድ እንዲሁም አንድ ሰው እንደሚያነቃቸውና ተልእኮ እንደሚሰጣቸው የሚጠብቁ ብዙ ተጨማሪ ሱፐር ወታደሮች እንዳሉ ለስቲቭ ነገረው ካፕቴን አሜሪካም ታዲያ ዜሞን ለማስቆም በኪን ፋልኮምን ሃውኪን ስኬርሌቶችንና አንተማንን ያቀፈ ቡድን ይሰበስባል እናም ከስልጣን ውጪ በመንቀሳቀስም ሁሉም ካህድ ይሆናሉ በአንጻሩ ደግሞ አይረንማን እነሱን ለመያዝ ከዋርማሽን ከብላክ ፓንተር ከብላክዊዶ ከቪዥን እንዲሁም ደግሞ ከስፓይደርማን ጋር የተወጣጣውን ቡድን ይመሰርታል በመቀጠልም በጀርመን ላይፒዚግ አየር ማረፊያ ሁለቱ ቡድኖች ይገናኛሉ የካፕቴን አሜሪካ ዕቅድ ኩዊን መስረቅን ያካትታል ሆኖም ግን አንዳንድ የሌላ ቡድን አባላት መጡ ስታርክም ወደ ሮጀር ሲግባይ ለማለት ቢሞክርም አልተሳካለትም እናም ከፍተኛ ጦርነትም ይከፈታል ስታርክ ስፓይደርማን በርቀት እንዲቆይና የቻለውን ሁሉ ለማንበርከክ ድሩን እንዲጠቀምበት አጥብቆ ተናግረዋል ብላክ ፓንተር ባኪን ለመያዝ አስበዋል አንተማን ራሱን እስከ 80 ጫማ ቁመት ያስረዝማል እናም የስታርክን ቡድን በማዘናጋተም ለካፕቴንና ለባኪ ከኩዊን ጋር ወደ ሃንጋር ለማምለጠም ጊዜ ወስድላቸዋል። ብላክ ደግሞ እነሱን ለማስቆም ያሰበች ይመስላል ነገር ግን የብላክ ፓንተርን ቀልቡን ትገዛለች። ይህም ደግሞ ካፕቴንና ባኪ በኩዊን ጀት ውስጥ እንዲበሩ ያስችላቸዋል ይበንዲ እንዳለ ዋርማሽን ደግሞ እንዳያመልጡ ለማስቆም ይሞክራል ነገር ግን ፋልከን ከኋላው በረረ ቶኒ ቪዥን ፋልኮምን እንዲያስቆም አዘዘው ቪዥንም በግንባሩ ላይ ካለው የኃይል ጨረር በመተኮስም ፋልኮንን ለመምታት ቢሞክርም እሱ ግን ወዲያውን ይሸውደዋል በምትኩም የዋር ማሽንን አርክ ሪያክተር በመምታትም የጦር ትጥቅ ተግባራቱን በማሰናከል ከሰማይ ላይ እንዲወድቅ ያደርገዋል እናም ፋልኮን ወይም ስታርክ ከመድረሱ በፊትም መሬት ላይ ወድቃል ስታርክ ሲደርስ ግን ሮድስ በህይወት እንዳላወቀ ፋልኮንም በመቀጠል ሀዘኔቷን ለመግለጽ ሲሞክርም ቶኒ በአጻፋዊ ፍንዳታ ይደበድበዋል ባኪ ለቪየና ፍንዳታ ሰበበኛ መደረጉን የሚያሳዩ ማስረጃዎችን ካዩ በኋላም አይረንማን ወደ ዘራፍት ይጓዛል እሱም የርቀት የአርክቲክ እስር ቤት ሲሆንም እዛም ሌሎች የካፕቴን ቡድን አባላት በፀሐፊሮስ ሮስ ቁጥጥር ይደረግባቸዋል ቶኒም ለሳም ስቲቭ ሮጀርስ ትክክል እንደነበረና ዜሞ በኪ መገምገም ያለበትን የሥነ አይምሮ ሐኪም እንደገደለ ለማሳየት የተቋሙን የድምፅ ክትትል ስርዓትም ለጊዜው ማገድ ችሏል ሮጀርስ ባኪም የት እንደሄዱም ከሳሙኤል ለማወቅ ችሏል። እናም ቶኒ የግል ቾፐሩን ተሳፍሮ በአይረርማን ትጥቅ ውስጥም ሾልኮ ወጦ ወደ ሳይቤሪያ በመጓዝ ከኬፕና ባጋር ለመገናኘትና ሰላም ለመፍጠርም ይሞክራል ቶኒም ባኪንና ካፕቴንን ካገኘ በኋላ ሱፐር ወታደሮቹ እንደተገደሉ አወቁ እናም ዜሞ በማይበላሽ መስተውት ጀርባ ተደብቆ እውነተኛ ቅዶ የዊንተር ሶልጀርን የመጀመሪያ ተልኮ ቀረጻ ማግኘት እንደነበረ ገለጸ ብላክ ፓንተርም ግን በድብቅ እየሰማው ነበር እሱ ግን አይታይም ነበር እናም ዜሞ ለፍንዳታው ኃላፊነቱን ሲቀበል ይሰማዋል ዜሞን ባኪ የመኪናውን አደጋ ሲያደርስና ተሳፋሪዎች የሆኑትን ሃዋርድና ማሪያ ስታርክን በጭካኔ ሲገድል የሚያሳይ ቪዲዮ ያሳያቸዋል የተናደደው አይረንማንም ግን ሁለቱንም ካፕቴን አሜሪካንና ባኪን ያጠቃቸዋል እናም ስቲቭ የሆነውን ያውቅ እንደሆነ ለማወቅም ይጠይቀዋል ስቲቭም ግን ከወላጆቹ ግድያ ጀርባ ሃይድራ እንዳለች ብቻ እንደሚያውቅም ይነግረዋል በመቀጠልም ይዋጋሉ እናም አይረንማን የባኪን የብረት ክንድም አፈነዳው ካፕቴንም ወዲያውኑ የቶኒን አርክ ሪያክተርን ያሰናክለዋል የም ክስተት ደግሞ ልብሱን ከጥቅም ውጭ ያደርገዋል ቶኒም አባቱ ለስቲቭ የሰጠውን ጋሻ በመሸከም እንደማይገባው ነገረው ስቲቭም ግን ጋሻውን ጥሎ ከባኪ ጋር ይወጣል ብላክ ፓንተር ደግሞ ከቤቱ ውጭ ዜሞን ተቀምጦ ፎቶግራፍ እያየ ሽጉጥ ይዞ ይመለከተዋል እናም ቤተሰቦቹ በሶኮቪያ እንደተገደሉ ለብላክ ፓንተር ይነግረዋል አያይዞም አቬንጀሮችን ከውስጥ እስካላጠፋ ድረሰም እንደማያቆምም ይነግረዋል እናም በስኬታማነቱ ዜሞ በሽጉጡ ራሱን ለማጥፋት ቢሞክርም ብላክ ፓንተር ግን እጁን በአንገቱ ላይ ያስቀምጦ ጠይቱን አቁሞም ዜሞን ለፍርድ ይዘዋል ቶኒም ከሽባነት እንዲያገግም በማገገሙ ሮድስን እየረዳው ነው ከሮጀርስም አንድ ጥቅል ይቀበላል የፌዴክስ አቀበየው ሰው ስምም ግን ቶኒ ስታርክ ብሎ በተሳሳተ መንገድ ጠራው ይህም ደግሞ በማገገም ላይ የሚገኘው ሮዴን በጣም ያስገርመዋል በውስጡም የሚታለፍ ሞዴል ሞባይል እሱና አለም ምንም አይነት አዲስ ስጋት ካጋጠማቸው ቶኒ ስቲቭ ሊደውልለት እንደሚችል የሚገልጽ ማስታወሻ የያዘ ነው በረፍት ላይ ደግሞ ስቲቭ ጀግኖቹን ሰብሮ ያስወጣቸውና እነሱም ወደ ዋካ እንደሄደው ቲቻላ ጠገኝነት ይሰጣቸዋል ባኪ ደግሞ የአይምሮን ማጣት የሚፈውስበትን መንገድ እስኪያገኙ ድረስ ማንም ሰው መልሶ እሱን አሳምኖ ሊጠቀምበት እንዳይችልም ወደሚተኛበት ማሽን ለመግባት መርጧል ስፓይደርማንም ቢሆን ከደረሰበት ጉዳት እያገገመ ነው እቤት ውስጥም ከአክስቱሜ በትምህርት ቤት ውስጥም ስቲቭ ከሚባለው ሰው ጋር መጣላቱን ነገራት እናም ቶኔ የሰጠውን አዲስ የሸረሪት ድር ተኳሽ ስሪትም መሞከር ጀመረ ያያችሁት ፊልም እንደተመቻችሁ ምንም አልጠራጠረም እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት በግራና በቀኝ ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ መልካም ቆይታ